ሰላም ሰላም ውድ የአኖይንቲንግ ቲቪ ቻናል ተከታታዮች እንዲሁም የእግዚአብሔር ቤተሰቦች ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ሰላም ማለት ወዳለሁ። እግዚአብሔር ሰው ነብይ ደረሰ ነኝ። ታላቅ የምስራች ይዤላችሁ መጥቻለሁ። በመላው አውሮፓ ያላችሁ የምትካፈሉበት ድንቅ የምስራች ነው። ይሄውም የፊታችን ጁላይ 19 2021 ቀን በስዊድን ስቶክሆልም ክራፍት ቫገን 12 አድራሻ ላይ ታላቅ የትንቢት የፈውስ የነጻ መውጣት ኮንፈረንስ ተዘጋጅቶላችኋል። በዚህ ኮንፈረንስ ሁላችሁ በስዊድንና አካባቢው ላይ የምትኖሩ ወንድሞች እህቶች፣ እግዚአብሔር አምላክ ቀንበር እንዲሰብር የምትፈልጉ፣ መፈወስ የምትፈልጉ፣ ታሪካችሁ እንዲቀየር ነጻ መውጣት የምትፈልጉ፣ ታሪካችሁ እንዲቀየር የምትፈልጉ፣ የዘመናት ለቅሷችሁ እንዲሰማ ወይም ደግሞ እንባችሁ እንዲታበስ፣ ጸሎታችሁ እንዲሰማ የምትፈልጉ ሁሉ ታላቅ ፕሮፌቲክ ሙቭመንት ወይም ደግሞ ታላቅ የመንፈስ ቅዱስ እንቅስቃሴ የሚገለጥበት የእግዚአብሔር እጅ የሚሰራበት ልዩ ፕሮግራም። በዚህ ፕሮግራም ሁላችሁንም ጋብዣለሁ። ይሄውም ቀኑ ጁላይ 19 2021 ነው። አርብና ቅዳሜ ከምሽቱ በአገሩ ሰዓት አቆጣጠር ከ7 PM ጀምሮ ይጀምራል። እሁድ ደግሞ ከ3 PM ወይም ደግሞ ከ3 PM ጀምሮ ይቀጥላል። እግዚአብሔር የተባረከው። በዚህ ፕሮግራም ብዙ ሰዎች ይፈታሉ፣ ብዙ ሰዎች ይጽናናሉ፣ የእግዚአብሔር ክብር በኃይል ይገለጣል። መንፈስ ቅዱስ በኃይል ሲንቀሳቀስ ታያላችሁ፣ እጁ ሲሰራ ታያላችሁ። እግዚአብሔር አምላክ የተባረከው። ስለዚህ ሁላችሁንም ጋብዣለሁ። ምናልባት በኢትዮጵያ ሐምሌ 12 ሐምሌ 13 ሐምሌ 14 ማለት ነው በኢትዮጵያ አቆጣጠር፣ እንዲሁም ደግሞ በፈረንጆቹ ጁላይ 19 2021 ነው። ለሙሉ መረጃ ደግሞ በስክሪኑ ስር ባለው ስልክ በመደወል በቀጥታ ስለ ፕሮግራሙ ሙሉ መረጃ መውሰድ ትችላላችሁ። እንዲሁም ደግሞ በጉግል ፎርም ላይ ሞልታችሁ ጉግል ፎርም ላይ ገብታችሁ ጉግል ፎርም ሊንኩ ይቀመጥላችኋል። ፎርሙ ላይ ገብታችሁ ፎርሙን በመሙላት የምትመጡበትን ጊዜ የምትመጡ ሰዎች ሲት ወይም መቀመጫ እንዲያዝላችሁ ቅድሚያ ሪዘርቭ ማድረግ ትችላላችሁ። እግዚአብሔር ይባረክ። ሁላችሁንም በዛ ጠብቃለሁ። እግዚአብሔር ድንቅ ነገር ያደርጋል። ተአምራት ታያላችሁ። የእግዚአብሔር እጅ በኃይል ይገለጣል። ሁላችሁንም በዛ ጠብቃለሁ። ስዊድን ስቶክሆልም ዋና ከተማ ላይ በክራፍት ቫገን 12 እንገናኛለን። እግዚአብሔር ይባርካችሁ። ጋድ ብለስ ዩ።